ነው የምሰራው። which means ይሄ ለኔ አስፈላጊ ወጪዎችን ሸፍኜ ግን የሳይንቲፊክ ስራዎችን በግሌ መርምሮቹ ማንቀሳቀስ እንድችል እድሩን ከፍቶልኛል። ስለዚህ በዚህ መልኩ እኔ አልወዘንኩም። አሁን ያንቺ ሙያ ለኢትዮጵያ ትልቅ ኮንትሪቢዩት ሊያደርግ የሚችል ሙያ እንደሆነ ነው እኔ የገባኝ። ትክክል። ከ 10 አመት በፊት ወይም ወደዚህ ሊሆን ይችላል አላውቅም፣ ወደ ኢትዮጵያ መጥተሽ ለማስተማር ሙከራ እያደረግሽ እንደነበረ መረጃው አለኝ። ምን ደረሰ? ለምንድን ነው እዚህ መጥተሽ ማታስተምሪው? ለማስተማር ሙከራ ያረኩበት ወቅት እንኳን አልነበረም። ሙከራ ሳይሆን እዚህ ያሉ ተቋማት በተቻለ መጠን ውጪ ካሉ ተቋማት ጋር እንዲቆራኙ አንዳንድ ስራዎችን ሰርቻለሁ። የባህር ዳር ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ፣ እዚህ አዲስ አበባ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ ጋር ብዙ ሌሎች ዩኒቨርሲቲዎች ኮንታክቶች አሉኝ። መጀመሪያ የኤትኖሚውዚኮሎጂ ኢትዮጵያ ውስጥ እንደ ትምህርት ዘርፍ አይታወቅም። ያ እንዲታወቅ ብዙ ጥረት አድርገናል እና በዛ መሰረት በመዳህ ላይ ቢሆኑ አንዳንድ ዩኒቨርሲቲዎች ሙከራውን ለመክፈት ካሪኩለሙን ለመቅረጽ ሞክረዋል። በጣም የሚገርመው የሙዚቃ ትምህርት ቤት እንደውም በቅርብ ጊዜ ነው የጀመረው እንጂ ሌሎቹ ቀድመው ተደዋል እነ ባህር ዳር እና ምናምን። እና ብዙ ጊዜ ይጀመርና አሁን የኛ ችግሩ ይጀመርና አንድ ነገር ማዋቀር ወይንም ካሪኩለሙን ፈጥሮ መስመራስ ይዞ ያንን ነገር ተስፋ ሰጪ አይነት ቦታ ላይ ማድረስ ይጀምርና የሆነ ቦታ ላይ ወይ አድሚኒስትሬሽን ችግር ይፈጠራል ወይንም ደግሞ የጋፖች ይፈጠራሉ። የውቀት ወይ ሊሰራም ይችላል እንዴ መሆን አለበት ውዝግቦች ይፈጠራሉ ወይ አፕሩቫል ይቀራል ከውጭ ጉዳይ ሚኒስቴር ከውጭ ጉዳይ ከትምህርት ሚኒስቴር አፕሩቫል ወይ ይሄውንም ይሄውናል የሚባሉ ብዙ ነገሮች አሉ። እና ብዙ መፍጨርጨሮች በዩኒቨርሲቲዎቹ ደረጃ ተደርገዋል። በጣም ጥሩ መፍጨርጨሮች። ከዚህ በፊት ባህር ዳር ዩኒቨርሲቲ አሁን ሰዎች ሁሉ ልኬ በቀድሚያ አንዳንድ ኮርሶችን እንዲያስተካክሉ እዛውም እያለው ኮርሶች እየመጡልኝ ካሪኩለሞች የማስተካከል ሁኔታዎች ብዙ ዘርቻለሁ። which means ወደ ኢትዮጵያ መምጣትም አልችልበት አንድ ዩኒቨርሲቲ በግሩ መቆም እና በራሱ ተአነሳሽነት ይሄን ሬዲ አድርገናል። ኦኬ። ለምን ብዙ ኢኒሼቲቭ እንሰጣለን እሰጣለሁኝ እና አሁን በግራችን ቆመናል እና አሁን እንዲህ ያለው ሰፖርት ያስፈልገናል ብሉም ሊያቅ ይገባል። አንድ ዩኒቨርሲቲ ግን በግልባጩ ምን እንርዳ ምን ላድርግ የቱን ልስራ የቱን ላግዝ እያልኩ እንኳን መልስ የሚሰጠኝ የለም። አሁን ይሄንን እንድታሰምርልኝ ይፈልጋለሁ። እንደው አያስቅ እንደው ያሳዝናል እንጂ አያስቅ። አሁን ብዙ ስም ምናምንም ዩኒቨርሲቲ መጥቀስ አያስፈልግም። እኔ ቦዝኝም አይደለም እኔ ብቻ አይደለሁም ብዙ ሰው ሞቢላይዝ አድርጌ ለልክ ብዙ ጊዜ ጥረት አድርጌያለሁ እና ብዙ ጊዜ ኢግኖራንስ ነው የሚገጥመኝ። ወይ ሶስት ወር ከርመው ኔትወርክ የለም ይልና ኔትወርክ የለም አሁን ግን አለ የጻፈ ነው ግን መልሱ የለም ዩኖ እንዲህ ያሉ ብዙ ችግሮች አሉ። ስለዚህ እኔ ብዙ ጊዜ አሁን ፎከስ ማደርገው መጀመሪያ ሚንቀሳቀሱ ተቋማት ሲሆኑ ነው ወዲያውኑ አለሁም ብለው እና ወዲያውኑ ልፍስፍስ ብለው ሲወድቁ ደሞ ያለው እና ወይ ምንም ሪስፖንድ ሳይያረጉ እና ተስፋ ያስቆርጡኛል። ደሞ እንግዲህ እስኪ እነሱ ጠብቃለሁ ደሞ የሚቀጥለውን ጭላንጭል ሳይ እዛ ደሞ ምን ልርዳላለሁ። ይሄ ማለት በተቻለ መጠን አንድ ራሱን የቻለ ተቋም ዲኖረን ይገባል። እና እስከዛሬ ድረስ ብዙ ጊዜ የሚገጥመው ችግር ወይ የተቋሙ የዲፓርትመንቱ ስም ፎክለር ከሆነ አንድ የፎክለር ኤክስፐርት
በረዳት ፕሮፌሰርነት ደረጃ ምናም አይጠፋም። እኛ ሀገር የፎክለር ለምን ትምህርት ሚኒስቴር አይፈቅድም? ቢያንስ ሁለት ፕሮፌሰሮች ወይ ረዳት ፕሮፌሰር እና ፕሮፌሰር ከሌለ አንድ ዲፓርትመንት ባዶ ምንም አይሰራ። ኦኬ። ስለዚህ ያ ይጎልና ላይ ፈቀድ ይችላል። ለፎክለር ለምናምን ችግር አይፈጠር ይሆናል ይኖራሉ። በዛ በፎክለር ስር ሙዚቃውንም ማከሄድ ይቻላል። እኛ ግን ዳይሬክትሊ ለምሳሌ እኔ ማስተዋውሰ የዛሬ ስንት አመት ቀጥታ በሙዚቃ ትምህርት ቤት ስም ለትምህርት ሚኒስቴር የገባው ማመልከቻ ተመሳሳይ መልስ ነው የነበረው። ማመልከቻው ከነካሪኩለሙ ጥሩ ነበር፣ ግን ምን ብለን እንፍቀድ? ባዶ ቤት ውስጥ የታለ ሪስፖንሲብል የሆኑ ሁለት ዲፓርትመንት ሄዶች ከሌሉ? ስለዚህ አሁን ዲሳይድ ማድረግ ነው አይደል? ዲሳይድ የሚደረገው ኦኬ ሄድ መሆን ትችያለሽ ወይ? በቃ ሲምፕል እኮ ኳስችን ነው። ወይ እሺ ወይ ቢላለሁ ወይ ይኖራሉ ወይ ሄድ ሆነው ሊያግዙን የሚችሉ ወይ ምን ማድረግ እንችላለን? ሲምፕል ኳስችን ካልጠየቅ እኮ አታገኝም። እና በዚሁ መልሽልኝ ከይቅርታ ጋር፣ በአንቺ ሙያ የተማሩ ሌሎች ኢትዮጵያኖች አሉ? አንቺ ብቻ ነች ብቸኛዋ ነች? እኔ እንደዛ ብዬ ነው ማስበው፣ ቢኖር ደስ ይለኛል። እንግዲህ በኤትኖሚውዚኮሎጂ እስካሁን እኔ ግን ለአንቺ በሙዚቃው ዘርፍ ሆኖ ለአንቺ ሙያ የሚጠጋ ከአንቺ ጋር ሊሰራ የሚችል ብዙ ተማሪዎች አሉ። ብዙ ልናሰለጥን የምንችለው ብዙ፣ በጣም ብዙ። ለምን እኔ ብቻዬን ማለት ለቅድሙ መልስ እንኳን ሊሆን እንዲችል። አዎ፣ እነዚህ አሁን ያሉት በትንሹም ቢሆን እየተንቀሳቀሱ ያሉት ዲፓርትመንቶች አንትሮፖሎጂ ከሆነ የምታጠናው አንትሮፖሎጂ የማህበረሰብ ታሪክን ወይም ባክግራውንድን ነው የሚያጠናው አይደል? በአንትሮፖሎጂ ውስጥ ሙዚቃን ማካተት ትችላለህ። አንትሮፖሎጂስት ሆኖ አንድ ሰው ሙዚቃውን ከአንትሮፖሎጂካል ቪው ፖይንት አንጻር መስራት ሁሉ ይችላል። ምን ልበልህ እንደው የሶሻል ሳይንስ ሶሻል ስታዲስ የሚያጠና ሰው ማህበረሰብን ነው የሚያጠናው አይደል? ማህበረሰብን እያጠና ምንም የሚገደው ነገር የለም። የሚያየው እይታ ከሱ ከሶሻል ስታዲሱ አንጻር ሙዚቃውን እንዴት ይገመግመዋል? ይቻላል። ዩ ኖ ሊንግዊስት የሆነ ሰው የዘፈኖችን ሊሪክ ማጥናት ይችላል። ምንም ኤትኖሚውዚኮሎጂስት መሆን ሳያስፈልገው እኔ ቢፈቀድልኝ እድሉ ቢኖረኝ ትሪም ላረጋቸው የምችልበትን ሚንስ አውቀዋለሁ። ለዛውም እዚሁ አፍንጫችን ስር ባሉ ሙዚቃዎች ነው። የትም መሄድ ሁሉ አያስፈልግም። ዝም ብለህ ኢማጂን አድርግ። አሁን ጅማ ዩኒቨርሲቲ የሙዚቃ ዲፓርትመንት ኖሮ ከተለያዩ የኢትዮጵያ ክልሎች እዛ ዩኒቨርሲቲ ውስጥ የሙዚቃ ዲፓርትመንት ውስጥ ይማራሉ። ቴንድ የሚያደርጉት የመጀመሪያውን እንግዲህ ኮርስ ከወሰዱ በኋላ ቤዚክ ኮርስ ቴንድ የሚያደርጉት ወደ አንትሮፖሎጂ ወደ ሌላም ሊሆን ይችላል። ዩ ኖ አሁን ተማሪዎችን እዛው ፊልድ ወርክ ማስተማር አለበት። በሙዚቃ ሙዚኮሎጂ ውስጥ ስትንቀሳቀስ አለ ፊልድ ወርክ ዋጋ የለውም። ፊልድ ወርክ ለብዙ ትምህርቶች ወሳኝ ነው። ግን ፊልድ ወርክ ስንባል ሀገር ጥለን ምናምን መሄድ ያስፈልገን ይመስለናል። We don't need even ጅማ ውስጥ ላሉ ተማሪዎች even ከጅማ ወጥተው መሄጃ ባጀት የለም እንኳን ብንባል እዛው ጅማ ከተማ ውስጥ አፍንጫቸው ስር ባህሉ እዛው ቁጭ ብሏል እኮ። ንቀነው ነው አላየነው? እዛው ወስጄ በየቦታው እስቲ እዩት፣ እይታችሁን እስቲ ገምግሙ ብለን እኮ እዛችሁ ብዙ ማሰራት እንችላለን። አዲስ አበባ ዩኒቨርሲቲ የትም መሄድ ሳያስፈልገን እስቲ ሪሰርቾቻችንን በፖፑላር ሚውዚክ ዙሪያ እንስራና እስቲ እስከ ዛሬ ድረስ ብዙ የካሴት መደብሮች ነበሩን፣ የሉንም አሁን። እስቲ ክምችቶቻችንን እንገምግም። እዛው ሙዚቃ ትምህርት ቤት ውስጥ ያለ ክምችት አለ፣ ኢትዮጵያ ጥናትና ምርምር ያለ ክምችት አለ። ከዛ ውጪ ኢንተርኔቶቹ ምን ይላሉ? አንተ በፀሐይ ዮሐንስ ላይ ጻፍ እስቲ ትንሽ ነገር
አንተ በጥላሁን ላይ አንተ በ ይሄ አንዲት ቁንጽል ነገር ልጅ ግን ለአሽሺ አመታት እማንጨርሰው ሆምወርክ ይኖረናል እና የኛን ቱባ ባህል ተተን እየሄድን መከራ ሁሉ ስናይ እንታያለን you know አሁን አንድ ዩኒቨርሲቲ ስሙን አልጠቅሰው የ ካሪኩለም አርቃቂ ተብሎ አንድ ህንድ ሴት አለች ተባልኩኝና ፕሬዝዳንቱ ካነጋገሩኝ በኋላ እስቲ ካሪኩለሙን ገምግሙ ተብዬ ተልኮልኝ ካሪኩለሙን ስገመግም መጀመሪያ ነገር ካሪኩለሙን አቀዋለሁ አይች የሆነ ሰዓት ላይ የማን እንደሆነ እንጃ እንጂ ሪኮል አረኩኝ። በኋላ ሳጠነጥን ወደ ኋላ ከአስር ዓመት ምናምን በፊት ሙዚቃ ትምህርት ቤት ፕሮፌሰር ሸለሜ የኔ በጣም ወዳጄ ለሙዚቃ ትምህርት ቤት የጻፈችው ካሪኩለም ሞዲፋይ ተደርጎ ነው ቁጭ ያለው። ሶ ለመጀመሪያ ለምንድን ነው እሷ መሆኑን ማትነግሩኝ? ይሄ እሷ ነው አቋርጠው ፍሬምወርኩን ምናምን እና ትንሽ ሞዲፋይ አርገውታል። ይሄን እንዳለ ግን እንዳታስቀምጠው እንደ ኢንፎርሜሽን ችግሮቹን በአጠቃላይ አስቀምጥ እንጂ ላንተ ምነግርህ በጣም እንዲገባህ ነው። ለምን እኔ እስከዛሬ ብዙ መሄድ እንዳልቻልኩ ገባ እና ይሄንን ካሪኩለም በህንድ ሞድ ተቀያይሯል። መጀመሪያ ነገር ኢምፖርታንት በየላስባቸው የምችለው ኢትዮጵያዊ ወይንም ለኢትዮጵያ ሙዚቃ ይሰራሉ በየማስባቸው ፕሮፌሰሮች ሊዘረዘሩ ሲገባ እማናቃቸው የህንድ ፕሮፌሰር ስሞች አሉ። ምንም አይደለም እሱ የተወሰኑ ኢትዮጵያውያን ፕሮፌሰሮች ተጽፈዋል። ፕሮፌሰር ስትሆን እንኳን ፕሮፌሰር ዶክተር ስትሆን አንድ አፍታ ስምህን ጉግል ካረግ አትሊስት አንድ ነገር ሰርተህ መሆን አለበት በዚህ ዓለም ላይ። አንድም ነገር ስማቸውን ላገኝ አልቻልኩ በዩኒቨርሲቲው ብፈልግ ምናምን አንድ ችግር። ኦኬ ኦኬ ኬት ነው የመጡት እነዚህ ሰዎች እነማን ናቸው? ለምንድን ነው ጉግል ውስጥ ማላገኛቸው? ለምንድን ነው በዩኒቨርሲቲያቸው ስም ማላገኛቸው? ሶ ፌክ ሊሆኑ ይችላሉ። ኦኬ የመጀመሪያው ስህተት እዛ ጋር ነው። ሁለተኛው ስህተት የይዘቱ ካሪኩለሙ ላይ የህንድ የሚማሩት ማለት ነው የህንድ ራጋ ሙዚቃ የህንድ ምናምን ታሪክ የሙዚቃ የህንድ አሁን ግራ ገበኝ። ለኢትዮጵያ አዎ ግራ ገበኝ። አሁን ኢትዮጵያ ውስጥ ነን ኢትዮጵያ ውስጥ ላለ ዩኒቨርሲቲ በጥቅሉ ከላይ ስንመጣ በተቀነጨበ መልኩ ኮምፓክት የሆነ ወርልድ ሙዚክ ሂስትሪ ማስተማር እንችላለን። ይሄ ለጀነራል ኖሌጅ ኢምፖርታንት ነው። ቀጥሎ ግን አሁን ለዚህ የሚመጥነው አፍሪካን ሙዚክ ሂስትሪ ነው። ከወርልድ ሙዚክ ሂስትሪ አፍሪካን ሙዚክ ሂስትሪ ይቀጥላል። ለምን? በአለም ትንሽ ትንሽ ኮምፓክት ኖሌጅ ካላቸው በአፍሪካ ላይም ኮንሸስ ሊሆኑ ይገባል። እሱን ከጨረሱ በኋላ አሁን ኢትዮጵያን ሙዚክ ሂስትሪ ይቀጥላል እንጂ እኔ የህንድ ራጋ ምን ሊሰራ እዛ ውስጥ እንደገባ አልገባኝም። ሶ ኢትዮጵያን የህንድ ራጋ ኢንተርናሽናል ፍሌር ኖሮት ወርልድ ሙዚክ ሂስትሪ ውስጥ ሊካተት ይችላል ወይንም እንደ ልዩ ትምህርት በአንድ ሴሚስተር ወይንም በትንሽ ሴሚናር ማድረግ ይቻላል። እንደ ፋን በዚህ ባታረገው በሚቀጥለው ከዛ በኋላ ደግሞ ኦኬ የሁለት ሰዓት እንደው ኮንሺየስነስን እንትን ለማድረግ። ከዛ ግን የኢትዮጵያን ሙዚቃ ካስተማርን በኋላ ሃይላይት ወደ ፊልድ ሪሰርች ነው የምንሄደው። ፊልድ ሪሰርች እስከ ይሄን ያህል ከተማሩ ተማሪዎች የቲዮሬቲካል ባክግራውንድ ካላቸው የሂስቶሪካል እና ኤስቴቲክ የሙዚክ ኤስቴቲክ ምናምን ኢንፎርሜሽን ካላቸው የሙዚክ አኩስቲክ የድምፅ አወጣጥ ምናምን ኢንፎርሜሽን ካላቸው ከዚህ ወዲያ ፊልድ ወርክ ነው። ፊልድ ወርኩን መጀመሪያ በሴሚናሮች ይሄን ሆምወርክ ስሩ ብለን እንበል የሆነ ሌላ ናዝሬት ላይ ያሉ ቦታዎችን እየፈለጋችሁ አዝማሪ ቤቶች ጎንደር ላይ ልትል ትችላል። ሂዱ በየአዝማሪ ቤቱ ይሄን ያህል ሳንቲም መድቤላችኋለሁ ቅዱ ውስጥ አንዳንድ ነገር እዩ ውስጥ ይሰልዩ ምንድን ነው የሚሰሩት። ግማሹ የዛ ሀገር ሰው ሊሆን ይችላል። የዛ ሀገር ሰው ከሆነ
ኤሚክ ቪው ይባላል። አብሮህ ደም ውስጥ ያደገው ካንተነተ የሚመነጨው ያስተሳሰብ ከዛ በኋላ ከውጪ ደግሞ የመጣው ወይንም እንበልከ ጋምቤላ አካባቢ መጥቶ ኦሎፍ ኦፊሰር ጎንደር አዝማሪ ቤት ግባ ቢባል አዲስ ይሆንበታል እንደማንኛው እንደ ውጪ ዜጋ። ይሄ ኤቲክ ቪው ይባላል። ከውጪ የሚመጣ ፐርስፔክቲቭ ነው። ኢትስ ኢምፖርታንት እሱ ምንን ቢለውን ምን እንደሚልና ይሄ ምን እንደሚል ማወቅ ያስፈልጋል። ሁለቱም ከሳይንቲፊክ ዕውቀታቸው አንፃር ሲፍጨረጨሩ የምታየው ያ አውትካም ነው። ኢትዮጵያን የሚያበለጽጋት በሙዚቃዋ በባህሏ እና አዲስ አበባ ሆኖ የጋምቤላ ሙዚቃ ማጥና መብቱ ነው። ሙዱ ካለው ፍላጎቱ ካለው ጋምቤላ ሄዱ ሳንቲም ትንሽ የተማሪ ሳንቲም ተከፍሎ እዛ ሄዱ ቢያጠና ምን ይሆናል? ምንም አይደለኛ አገሩን ሁሉ አስሽ ይለን ይሄው ነው እኮ ሳይንሱ። እና ብዙ ግን ሲምፕሊፋይ ገንዘብ ሳይወጣ ብዙ ነገር ማድረግ ይቻላል። መጀመሪያ ግን ቤዙን መመስረት የምንችልበት ሁኔታ ፕሮፐር በሆነ መልኩ ኢንተርናሽናሊ አክሌምድ እንዲሆን ቤዙን መመስረት ስካልቻልን ድረስ እልፍ ለማለት ከባድ ነው። እኔ ዝም ብሎ መጥቼ ጠባለሁ። እኔ ሞኝ አይደለሁም። የሚያበላኝ ከሌለ የታክሲ ስሙን የሚሰጠኝ ከሌለ እዛው ሆኝ የምችለውን ያህል ነው ለኢትዮጵያ ኮንትሪቢዩት ማድረገው። አሁን ደግሞ ዘመኑ የዙም ነው። ከፈለጉኝ በዙም የምችላለሁ። you know ፍላጎቱ ካለ አለው። አንድ እኔ ነኝ አንድ እኮ ነኝ። ብዙ በሆን ግድ የለኝም። እንኳን አይደለም በኢትዮጵያ ይሄንን ሃይ ስታንዳርድ አፍሪካ ውስጥ ሴቶች ያላቸው አይመስልኝም። እና አንድ እኮ ነኝ እኔው ላስተምር ሳልደክምባችሁ ብዬ ሁሉ ብለምን እኮ ነው የሌለም። ሶ ለለምንም አይገባም። ይፋ ያው መጀመሪያውንም ማለት አው ማአት ዩኒቨርሲቲዎች ከውጭ ሀገር እኮ ኮንታክት ያደርጉኛል። የኤክስተርናል ፕሪቪውር ነኝ። ብዙ ከፍለውኝ የሚችሉትን እንዲያርግልኝ የቡክ ኤዲተር ነኝ። የማሌዥያ ዩኒቨርሲቲ፣ ቻይና ሻንካይ ዩኒቨርሲቲ፣ ሌሎች ሀገሮች እኮ ሰራለሁኝ። ግን ሁሉም ጋር እኔ መስራት አላቅሙም ያለኝ ትንሽ ነው። እና በኢትዮጵያ ዙሪያም ላይ ብዙ መስራት እፈልጋለሁ። ይሄን ሁሉ እያወጣሁ እኮ ፊት ለፊትም ማስቀምጠው አክሰስ እንዲያገኝ ነው የሀገሬ ሰው በነፃ። እና ምስኪን አፍሪካዊ ኔትወርክ የሌለው እንደ ልቡ ዳውንሎድ እንዲያደርገው ነው እንጂ አፈርድሜ ግጬ ነው አንድ አርቲክል የምጽፈው። ግን ፍራንኩን አልፈልግም እንኩ እያልኩ እኮ ነው። ዩኒቨርሲቲዎች ውስጥ ለጥፉት። ዩኒቨርሲቲ አንድ እንትና የአይቲ ዲፓርትመንቶች ሁሉም አላቸው ዛሬ። ስለ ኔትወርክ ማውራታች ሰበብ ሊሆን አይችልም። 30 ምናምን 50 ሚሊዮን ጊጋባይት መጽሐፎች አሉኝ አልኩ። በዛኛው ራዲዮ ጣቢያ አልኩ፣ ሌላ ኢንተርቪው ላይ አልኩ፣ ማአት ኢንተርቪው ላይ ኖባዲ አፕሮች ይሽው ቁጭ ብያለሁኝ። ዲጂታል ላይብረሪ መፍጠር ይችላል። መጽሐፍ ከውጭ ማስመጣት አያስፈልገንም። እስከዛው በዲጂታል ላይብረሪ ማንበብ እንችላለን። ያን ሁሉ መጽሐፍ እቺን በመታከል ስቲክ ላይ ነው ያስኳት። ችግራቸው ምንድነው? 50 ተማሪ 50 ኮምፒውተር ላይ ተራም ብትሆን አቅማችን በመትፈቅደው ድሃ ሀገራችን በመታመርተው በመታገኘው በጀት የሚሰራ የኮምፒውተር ክፍል ይኖራል። ለምን አምስት አይኖርም? አምስቱ አምስት ጽሁፍ አንድ አይነት ማንበብ ይችላሉ። ዲጂታል ነው መጽሐፍ መዋዋስ ሁሉ የለም። ሶ አይ ሃቭ ኢት አንድ እኔ ነኝ ያለሁት። አንድ ሰው ጠይቆኝ ያቅም እና በእኔ ስራ ቤኔፊት የሚያረጉት ሌሎች ናቸው። እኔ ኢትዮጵያ ዩኒቨርሲቲዎች በዚህ አይነት ወደፊትም ነቅተው አትሊስት ሌላው ቢቀር እነዚሁን ሁሉ ስራዎች ራሳቸው ዌብሳይት ላይ እንዴ ከዚህ በላይ ምን ላድርግ? ምንም አልፈልግም እንኩ እያልኩ እኮ ነው ሁሉ የማይወስዱት። ስለዚህ ያሳፍራል። አይ ምን ይወስዱ ዳውንሎድ ያረጉ ይኖሩ ይሆን እኔ አላቅም። ግን አትሊስት አንድ ዩኒቨርሲቲ እንኳን አፕሮች አያረገኝም። ስለዚህ እኔ ስመጣ የምመጣው በየዩኒቨርሲቲው ወቁኝ ይሁን ምናምን ብዬ ለመቀጠር ወይ
እዚህ ለመቅረት ወይ ደግሞ እነሱን ኢምፕሬስ ለማድረግ አይደለም። ኢንተርናሽናል እንተዋወቃለን እኮ ፍለፊት ነኝ እና ማንንም የላትም ኢትዮጵያ ቢኖራት እሺ አሳዝንም ግን በጣም አንደኛው የኔም ፍላጎት ይሄን ተናገሪ ነበር። አያቱ ማገሪቷ መስማት ካለባት መስማት አለባት። አማት ሬዲዮ ጣቢያ አይሚን ምን ያልባት እንግዲህ ኢግኖራንስ ካልሆነ በስተቀር ብዙ ሞከረ። የፈለገው ሰው ጆሮ ውስጥ አልገባ ይሆናል። ግን አንድ እንደው በዚህ አጋጣሚ ትንሽ ሚያዝ ግን ወጣ ምን ነገር ልጠይቀሽና የመጀመሪያ ዶክትሬትሽን በዚህ በኢትዮጵያ ባላይ ነው የተላሽውና ሁለተኛውን በምስራቅ አፍሪካ ላይ ኢትዮጵያን ያጠቃልላል። አዎ ኢትዮጵያንም ያጠቃልላል። ግን እንደው የምስራቅ አፍሪካን ስታጠኝ እዚህ ኢትዮጵያ እንዴ ይሄን ነገር ኢትዮጵያ አልሰማውትም እንዴ ኢትዮጵያ ነው እንዴ ያለሁት ያሰኘሽ ነገር ገጥሞሽ ያለው? አዎ የቤኒሻንጉል ጉሙዝ ያለው የመሳሪያ ክምችት የባህል መሳሪያዎች የዋዛ የሚባሉ ትላልቅ የድምጽ አውጪ መሳሪያዎችና ረጅሞቹ ከ 50 ሴንቲሜትር እስከ 2 ሜትር እና ልዩ የሚያደርገው እና ዋሽንቶች ልዩ የሚያደርገው እያንዳንዱ መሳሪያ አንድ ድምጽ ብቻ ነው የሚያወጣው። ያ ድምጽ በተለያየ መልኩ ሆኖ መሳሪያው ሲሰራ ሲቆረጥ ዲፋይን ተደርጓል። ኦኬ የትንፋሽ መሳሪያ ስትቆርጠው ፊክስ አድርገሃል ወይ እንደገና ቆርጠው ሌላ ድምጽ እንዲያወጣ ካልፈለክ በስተቀር በቁመቱ ወስነዋል። እና የቁመታቸው መለያየት የድምጻቸውን መለያየት ያመለክታል። አሁንም ወደዛ ወደ ተወሰኑ 5 እና 4 ድምጾች ልንመጣ ነው። የበርታ ሙዚቃ በብዛት በ4 አንድ አንዴም በ5 ድምጾች ላይ ተመሰረተ ነው። 21 ዋሽንቶች ካየን ወይንም 15 ትላልቅ ጥሩምባዎች ካየን ይሄ ማለት ምን ማለት ነው? ከ5ቱ የዘለለው መሳሪያ ድምጹ ዝቅ ይበል እንጂ እነዛ ነው 5 ድምጾች ነው የሚደጋግመው። እና በጣም የሚገርመው በነዛ በ5 ድምጾች ላይ የተዋቀረ ሙዚቃ ኢንተርሎኪንግ የሚባል ቴክኒክ አለ። ኢንተርሎክ መያያዝ አንዱ ብቻውን ስለተጫወተ ስሜት የሚባል አይሰጥም። የሁሉም መሳሪያዎች ትክክለኛው ቦታ ላይ መግባት መገጣጠም አንድን ዜማ ያመጣል። ብዙ ጊዜ አጭር ሆነው ፍሬዝ ይባላል። አጫጭር ዜማዊ ፍሬዞች ናቸው። እነዛው ናቸው የሚደጋገሙት። እና 12 20 21 ስቀዳ ድምጾቹን እንዴት እንደማገኝ በኋላ ላይ ለማወቅ እያንዳንዱን ሙዚቃ ግለሰቡ በቆመበት ለምን የትንፋሽ መሳሪያ ድምጹን በጣም ስትነፋው የዛ ሊወጣ የሚገባውን እንግዲህ ቤዚክ ቶን ይባላል አም ሶሪ ሊወጣ የሚገባውን ኖርማል ድምጽ በኃይል ሲነፋ ደግሞ ኦቨር ብሎዊንግ ይባላል ኦክታቭን ሌሎች ድምጾች ሊያወጣ ይችላል። ግን በቆሙበት እንግዲህ ይሄ ሁሉ ቴክኒክ ኢን ዘ ባክግራውንድ ካላወቀው በኋላ ላይ ልትተው ትችላለህ ሲጻፍ ሙዚቃው። ሶ የእያንዳንዱን ድምጽ በቆሙበት ድምጹን አውጡልን ብለን ቀዳን። ከቀዳን በኋላ ድምጹን ከመዘገበን በኋላ አሁን መጫወት ይችላሉ። ምንም ችግር የለውም። ብዙ ማይክም የለኝም። አንዳንድ ማይክ ለእያንዳንዱ ልሰጥ አልችልም። ግን በድምጻቸው ፍሪኩዌንሲ አሁን እንግዲህ ሞር ሳይንቲፊክ ስራዎች የሶኖግራም እና የሚባሉ ነገሮች ይገባሉ። እና የእያንዳንዱን ድምጽ ፍሪኩዌንሲ ቁጭ አረጉልኛል 12ቱ ነው። እና በፍሪኩዌንሲው ድምጹ የትኛው ኖታ እንደሆነ ይገባኛል። ቀድም ቀድቻለሁ። አዎ እና በዛ መሰረት እነዚህን እንዲህ የተነካከሱ ድምጾች የሚያወጣውን አንድ አጭር ፍሬዝ ለማግኘት ወርፈች ቶብኛል you know አንዷን ፍሬዝ ለማግኘት። ይሄ ሳይንስ ለነሱ ብርቃቸው አይደለም ለኛ ነው ብርቅ። እነሱ ደማቸው ውስጥ ተጣብቶታል አድገውበታል ስሜቴ ስጣቸው የሚቀያየራሉ
እኔ ልውሰድልህ ኦኬ ሌት ሚ ኦቨርቴክ ይላል ሂ ኦቨርቴክስ ሂ ኖውስ የቱ ጋ ያንን ድምጽ እንደሚያስገባ ያውቃል ለከከና በጣም እና በጣም ደሞ ሌሎች የሚገርሙት ፍሉት እዚህ ጋር ይዙና በእግራቸው መሐከል የሚሰካ እዚህ ጋር ወገባቸው ላይ የሚታሰር እንጨት አለ። ከበሮ የምትመስል ነገር? እንጨት ነች ከበሮ አይደለም ዝም ብሎ ጠፍጣፋ እንጨት። ኦኬ። እንጨቱን በዱላ ይመቱታል ሪትሚክ። እዚህም ይመቱት ሪትምና እዚህም ይጫወቱት ኮምፕሊትሊ የተለያየ ነው። አንደኛ ያንን ቦታ ጠብቀው ለመግባት እዚህም አንጎላቸው መስራት አለበት። ኦኬ። ሁለተኛ ያለማቋረጥ ይሄንንም በምን ሪትም እንደሚመቱ እና ኮንዳክተራቸው አለ ማከላቸው ላይ ሆኖ ኮንዳክት የሚያረግና ድምጾች የሚያወጣል እና የሆነ ሰዓት ላይ ድምጽ አውጥቶ ምን ብሎ ጨርሶ በዛ ላይ ይነቃነቃሉ ወዲያ ወዲህ ይላሉ ቋ ብሎ በቀቀጥ ሲያረገው ሁሉ ታያለ እና ኢማጂን እዛ ማከል ቆሜ እንዲህ ነው መቀዳቸው እንዲህ የዞርኩ ነው መቀዳቸው አንዳንድ ጊዜ እግራቸው ነው መቀደው ለምን እግራቸው ላይ አናሊቲካል ፊልም ይባላል ልዩ የሆነ መስእብ ያለው ያረጋጋት ስልታን ዝም ብሎ አይረጋጥም እነዚህ ኢንትሪኬት የሆኑ የውዝዋዜ የመሳሪያ አጫዋወት ያዘፋፈን እና የአንድ ላይ የመዋቀር እንትን ደማቸው ውስጥ ነው ያለው ፈረንጆች ፕሪሚቲቭ ሙዚክ ይያሉ ጽሁፍ የሌላቸው ፍጡራን ሙዚቃ ይያሉ ንቀውናል በጥንት ጊዜ እንደነሱ አይነቶቹ ኮንሰፕቶች ናቸው ኮሎኒያል እንትኖችን በ1900 እዚህ መጥተው አፍሪካን እንዲወሩ ያደረጋቸው ለምን እነዚህ ባክግራውንድ ባክወርድ የጥንት ኤክሶቲክ primitive music የሚጫወቱት እኛ የደረስንበትን ክላሲካል አርቲፊሻል ሙዚክ ስላልደረሱበት ነው ተብሎ ሙዚቃ በጂኦግራፊክ እንትን ተለያይታ አው እነዚህ ኋላ ቀር ስለሆኑ ልናሰለጥናቸው ይገባል ተብሎ ነው የገቡት ሶ ሙዚቃንም አብሮ አተናቀው እነሱ ዝም ብሎ ኮሎኒያሊዝም ዝም ብሎ አልመጣም የዳርዊን ቲዮሪ ብቻም አይደለም እሱን መመርኮጃ አርገውታል ግን ነገሩ የጀመረው ከዛ በፊት ነው ኦኬ ሶ ፕሪሚቲቭ ካሉ ሊያሰለጥኑ መጡ ማለት ነው ዋሽንት አትጫወቱ ከበሮ አትጫወቱ ይሉ ነበር ብዙ ሚሽነሪዎች በየኮሎኒው ከበሮ የድምጽ ምቱ ቃላት ስለሚያወጣ ቶን ላንጉጅ ስለሆነ በመፍራት ነው እንጂ ከበሮ የሰይጣን መሳሪያ እንደሆነ አውቀውትም ማለት ነው ስለሚያስደነግጣቸውም አይደለም መልእክት ይተላለፋል ከጋራ ጋራ በድምጽ መልእክት ይተላለፋል እነ ባንቱ የሚባሉ የታወቁ ወደ 400 የሚሆኑ የአፍሪካን ጎሳዎች ባንቱ is a tone language እና ቶኑን በሙዚቃ ይሄንን እንዲ በመምታት እንትኑ ንጉሱ ከቤተ መንግስት ወጥተዋል የሚል ድምጽ ይልካል ኦኬ እና ለዚህ ነው ቶን ላንጉጅ ማለት ወርዶች ናቸው እና ይሄንን ነበር ሁሉ የሚፈሩት እና ለሌ የፈለኩት ፕሪሚቲቭ የሚባል ሙዚቃ የለም እያንዳንዱ ብሔረሰብ ጎሳ ግሩፕ ግለሰብ wherever nation international የትም ድረስ እያንዳንዱ ሙዚቃ የራሱ የሆነ መዋቅር ህግጋት ምናምን አለው እንጂ ይሄ የብርታ ሙዚቃ የዛሬ 3000 ማመት ነበር ሊሆን ይችል ነበር ወይ የዛሬ 2000 ከገቡ በኋላ ወይንም 1000 whatever ግን አሉ ኮሎኒያሊዝም አሁን ቅርብ ጊዜ ነው የመጣው ያ እና አሁንም ግን የባንቱ ሙዚቃ አለ አሁንም አልሰለጠኑ ወይንም የብርታ ሙዚቃ እና ከስልጣኔ ጋር አይደለም የሚገናኘው ማንተም የምትጫወተው ሙዚቃ ላንተ የሚጥምህ እና ያንተን መልእክት የሚያስተላልፍልህ ከሆነ በቂ ነው So this is it. ዋናው እሱ ነው. እርግጥ የጥንታዊ ሙዚቃ ከተባለ የሰው ልጅ ለምሳሌ ካኒባሊዝም ኖርማል በነበረበት ዘመን ጥንት በጋሪዮች ዘመን አንድ ሰው ጠላቱን ይገልና በጠላቱ ቅልጥም ዋሽንት ይሰራል.
አንደኛ ዋሽንግተን ሲጫወት ይረካል ጣላቱን የገደለው የሱ ዋሽንግተን ድምጽ ነው ግዳዩ ነው አው እና ይሄ ምልክቱ ነው ሲምቦሊዝም አው እኔ ጀግናው ጣላቴን ድባቅ መጥቻለሁ እነሆ ምልክቱ እና ቤቴ ይሰቀላል ነው ኦኬ ያ ዘመን ኮምፕሊትሊ ጥንታዊ ዘመን የጋርዮሽም ዘመን ነው ቶታሊ ባክግራውንድ ነው ያ በእኛ አይደለም የተጀመረው በሰው ልጅ ነው የተጀመረው ሶ እሱ አይመለከተንም ግን ፕሪሚቲቭ ሙዚክ የለም እና ያ ነው በጣም ፋሲኔት ያደረገኝ ምናልባት ከገባኝ አሁን የቤኒሻንጉል እና የበርታ ያልሽው ሙዚቃ በዘመናዊው የሙዚቃ ወይም ዓለም አቀፍ ተብሎ በሚታወቀው ቋንቋ ሲሰላ እኩል የሆነ ስሜት ይሰጣል ያልሽ ነው አው የራሱ ሰዎች ነበርታ ምናቸው የበርታ ህዝብ ምን ማለት እንደሆነ ያቀር ሲደሰቱበት የሚውሉበት እንደ ኮምፒቲሽንም የሚጠቀሙበት ሙዚቃ እነዋዛ እነ ቦል ሲጽም ቦል ነገሮ ቦል ምናምን እየተባለ እነዚህን ፍሉቶቹን ኤክስፕሬስ ማረጋ ነው እያንዳንዱ መንደር ውስጥ ነው ያለው መሳሪያው እና አንዳንድ መንደር እንግዲህ አሁን አላቀም በቺፍቴን በመናም ይተዳደር ቤተሰብ ይኖራሉ የሆነ ግሩፕ ይኖርና እዛ የተከበረ ቺፍቴን ሃውስ ውስጥ መናም ይቀመጥበት ሁኔታ ይኖራል እና በተወሰነ ጊዜ አንዴ ለምሳሌ አሶሳ ላይ የሙዚቃ ቡድኖች ውድድር ይባልና ይወጣሉ ጥንት ጀምሮ አሁን እንደ ፌስቲቫል እየተባለ መጣ እንጂ በቃ ሁለት ሶስት ቀን ትልቅ ፌስቲቫል ነው ማን ያሸንፋል የማን ግሩፕ ያሸንፋል በሚል ያንን ሲጫወቱ ሲደሰቱ ይውላሉ እና ያንን ባህል በዛ መልኩ ነው ለዘመናት ያኖሩት ያቆዩት እነሱ ያቁታል ኢንተርቴን ይሆናሉ ይደሰቱበታል መሳሪያውን የሚሰሩ የተከበሩ ሽማግሌዎች ናቸው ልምዱ ያላቸው ሁሉ ጊዜ መሳሪያ ተበላሽቶ አዲስ ሲሰራ ሴት ነው አንድ ላይ የሚሰራው ለምን አንድ ላይ መቃኘት ስላለበት እንደ ሁኔታው በቀርካ ነው የሚሰራው በሀገር ሀብት ያቁታል በልዩ ቀርካዎች ያበቅላሉ ለዚሁ ለዋዛው መስሪያ የሚሆን ከዛ እንደ ቴሌስኮፕ ነው የሚቀጣጥሏቸው ይሄ ራሱ ሊቻለ አንድ ጥበብ ነው መሳሪያውን በምን ርዝመት እንደሚያዋቀሩት ከዛ በምን ዘዴ እንዴት አድርገው እንደሚያስሩት ከዛ በኋላ አስቀምጠው ሊጫወቱበት ሲፈልጉ ውስጡ ውሃ ይረጫል ውሃ ሚረጫው ቀርካው ቀስ ይያለ ሲወፍር የነበሩ ኤቨንቹዋል ቀዳዳዎች ሁሉ እንዲደፈኑና ድምጽ ንጹህ ሆኖ ኩልል ብሎ እንዲወጣ ነው ይሄ ሁሉ ቴክኒክ አለ እና እነዚህን ቴክኒኮች ያቃሉ እንዴት እንደሚሰሩ ያቃሉ መቼ እንደሚዘፍኑ ያቃሉ እህል በሚመረትበት ጊዜ ይሆን ሰዓት አለው ማታ ነው አየሩ ልክ አይደለም ሰዓት አለው እና እነዚህ ሙዚቃዎች ኢንፋክት በጣም ብዙ የገረሙ ነገሮች አሉ በርታ ምናምን ብቻ ሳይሆን ብዙ ቦታ እና ያን ልነግር ፈልጌ ነው እና ዓለም አቀፋዊ ይዘትም የሚኖረው ይሄ ሙዚቃ ከበርታ ነው ይሄ ሙዚቃ ኢንዶኔዥያ ውስጥ ያሉ ጃቫ ውስጥ የሚኖሩ እንዲ የሚባሉ የህዝብ አካል ናቸው የሚያቀርቡት ሲሉ ታዳምጣለህ ሊጥምህ ላይጥምህ ይችላል this is normal የበርታውም ሁሉ ሰው ሊጥመው አይገባም የሚፈልግ ማይፈልግ ይኖራል እኛ ግን as a professional ምናየው ምናይበት እይታ ሁሉ ጊዜ አንደኛ ከምንድነው የሚባለው ከሪሰርች አንግል አንጻር ነው ሁሌ ምን ነው ሁለተኛ አፕሪሺየት ምናረግባቸው አንግሎች ይለያያሉ ለምን ከበስተጀርባ ያለውን ሪትም ለማየት ሞክራለሁ የሰዎቹን የእግር አረጋገጥ ለማየት ሞክራለሁ ምን ጋ የቱን እግር እንደሚረግጡ የትኛውን ሴቶች ምን አይነት ሮል አላቸው ምናምን ይያልኩኝ የውዝዋዜውን ምን የተካተተውን ጠቅላላ ለሌላ ሰው ሊደብረው ይችላል ሚደብረው ለምንድነው learned and adapted behavior ይባላል የለመድከው የኖርከበት ያ አንተ ስታዳምጥ የኖርከው እንበል እዚህ አካባቢ ያሉ ሙዚቃ ስልቶችን ወይንም ደግሞ የተወሰኑ ካንተ
ቤተሰብ ማህበረሰብ ውጪ ያሉትን ከሆነ የተወሰኑ ቴሪቶሪ ድረስ ትሄድና እነዚህን ያህል አቃለው ከዚህ ውጪ ጆሮ ሀዲስ ይሆናል። ጆሮ ሀዲስም ሆኖ በጣም አትራክት የሚያደርግ ሙዚቃ ይኖራል ወይንም ደግሞ በጣም ይከብድህ ቶሎ ግራስ ለማድረግ ማትችለው ሙዚቃ ይኖራል። ለዚህ ነው ሁሌ ሰብጀክቲቭ ቪው ግላዊ አመለካከት የሚኖረው ሰው ለሙዚቃ። ለዚህ ነው እሺ እግዚአብሔር ይስጥልኝ በጣም አመሰግናለሁ። እኔማ አመሰግናለሁ።